ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ቆይታ የምናደርግበት ፕሮግራማችን ነው። ቴዲ እንዴት ነህ? እግዚአብሔር ይመስገን ኩልሱ። ያው ዛሬ በሁለት ጉዳዮች ላይ እንድንነጋገር ስቱዲዮ ተገናኝተናል። የመጀመሪያው ጉዳይ የሚሆነው የታምራት ነገራ እስር ነው። ታምራት ከታሰረ አሁን 70 ቀኑን አስቆጥሯል። ትላንትና ዕለት ፍርድ ቤት ቀርቦ ነበረ፣ ገላን ፖሊስ ጣቢያ ፍርድ ቤት። ፍርድ ቤቱም ለ7 ቀን ተጨማሪ ቀን ቀጠሮ ሰጥቶት የካቲት 19 ይሁን እንደዛ 7 ቀን ብቻ ቀጠሮ ሰጥቶት እንዲቀርብ ውሳኔ አስተላልፏል። ታምራት ነገራን ለማያውቁት፣ ታምራት ነገራ ማለት የቀድሞ የአዲስ ነገር ጋዜጣ ባልደረባ ነበር። ከዛ ለረጅም ዓመት ስደት ላይ ቆይቶ ወደ ሀገር ከተመለሰ በኋላ የተራራ ኔትወርክ መስራችና ዋና አዘጋጅም ሆኖ ሲሰራ ቆይቷል። ቤተሰቦቹ እንደሚገልጹት፣ ጠበቃውም እንደተናገሩት ከቤቱ በጸጥታ ኃይሎች ተወስዶ የነበረው ታህሳስ 1 ላይ ነበረ። ታህሳስ 1 ላይ በጸጥታ ኃይሎች ከቤቱ ተወሰደ፣ ወደ 3ኛ ፖሊስ ጣቢያ የሚባለው ፖሊስ ጣቢያ ተወሰደ። ከዛ በኋላ ለ7 ቀን ያክል ቤተሰቦቹም ጠበቃውም የት እንዳለ አላወቁም ነበረ። ፖሊስ ምንም የሚገልጽላቸው ነገር አልነበረም። ከዛ በኋላ ታህሳስ 7 ላይ ከ7 ቀን በኋላ በኦሮሚያ ልዩ ዞን ገላን ከተማ ወረዳ እዛ ፍርድ ቤት ነበር የቀረበው። ጉዳዩ እዛ ሲታይ ቆይቶ በልክ ታህሳስ 21 ላይ ፖሊስ ምርመራዬን ጨርሻለሁኝ እና ይህም ኬዝ ወይም ይህም ጉዳዩ በቃ ይዘጋ፣ ከዚህ በኋላ ተጨማሪ ቀጠሮ አያስፈልገኝም፣ ምርመራዬንም ጨርሻለሁ፣ መዝገቡ ይዘጋ ብሎ ተናግሮ ነበረ። ያንም ተከትሎ ፍርድ ቤት ምን አደረገ? የአስቸኳይ ጊዜ አዋጅ የነበረበት ጊዜ ነበርና ፍርድ ቤቱ ጉዳዩን ወደ አስቸኳይ ጊዜ አዋጅ አስተላለፈው ማለት ነው። አስቸኳይ ጊዜ አዋጁ ያለፈው ማክሰኞ ተነስቷል፣ የካቲት 8 ላይ አስቸኳይ ጊዜ አዋጅ ተነስቷል። ግን አስቸኳይ ጊዜ አዋጅ ሲነሳ ሌሎችም በዚህ በአስቸኳይ ጊዜ አዋጁ ስር ታስረው የነበሩ ብዙ ሰዎች እየተፈቱ ስለነበረ እሱም ከሚፈቱት መካከል ይሆናል ተብሎ ሲጠበቅ ነበረ፣ ግን አልተፈታም። ትናንትና የካቲት 11 ላይ በፊት ቀርቦ በነበረበት ፍርድ ቤት በገላን ወረዳ ፍርድ ቤት ቀርቦ ፖሊስ ለምርመራ ጊዜ እንደሚያስፈልገው 14 ቀን ጠይቆ ፍርድ ቤት ደግሞ 7 ቀን ፈቅዶለታል ማለት ነው። እና ያው ሂደቱ ይህንን ነው የሚመስለው። አንተ እንዴት አየው ሂደቱን? ባለስልጣን ያለውም ይህንን ጉዳይ እየተከታተለ ያለ ወይም ይህንን እስር እየፈጸመ ያለ ስልጣን በምን አይነት ሁኔታ ነው እየተካሄደ ያለው? ማን ነው ባለስልጣን የሆነው እዚህ ጋር የሚለውንም አብረህ ጨምረህ ብትነግረን መልካም። ኩልሱ፣ እንግዲህ ፍርድ ቤት ከቀረበ በኋላ በምን እንደተጠረጠረ በይፋ የተባለ ነገር የለም። ነገር ግን ቤተሰቦቹም ሆኑ የእሱ ጉዳይ ይመለከተናል ብለው የሚከታተሉ ሰዎች እንደነገሩን፣ ከሱ ከራሱ ሰምተው እንደነገሩን ከሆነ የመንግስት ባለስልጣናትን ተሳድቧል የሚል ነው። በተለየ ሁኔታ የኦሮሚያ ክልል መስተዳደርን አቶ ሽመልስ አብዲሳን ማለት ነው እና እንዲሁም ጠቅላይ ሚኒስቴሩን ተሳድቧል የሚል ወይም ስም አጥፍቷል የሚል አይነት ክስ ነው እንግዲህ እዛ ፍርድ ቤቱ ላይ መርማሪው ያቀረበው ማለት ነው። እና በራሱ ከሱ ብንጀምር ይሄ ሂደቱንና የሚመለከተው አካል ነው ወይ ጉዳዩን እያዩ ያለው የሚለውን ነገር ከመሄታችን በፊት ይሄ የተጠረጠረበት ውንጀላ ገና ክስ አልተመሰረተበትም፣ እሱን በራሱ ብናየው መልካም ይመስለኛል። ከዛ በኋላ ሌሎቹን ጥያቄዎችን እናያቸዋለን። እንደኔ ውንጀላውን በሚመለከት ከሶስት ነገሮች አንጻር በደንብ መታየት ያለበት ነው የሚመስለኝ። እንግዲህ እንደተባለው ከሆነ የመንግስት ከፍተኛ ባለስልጣናትን ስም አጥፍቷል ወይንም ሰድቧል ነው እየተባለ ያለው። ህዝብንም ሰድቧል የሚል ጥርጣሬ ነው እንግዲህ የተነሳበት ማለት ነው። እና ይሄ ነገር ከሶስት ነገሮች አንጻር በደንብ መታየት ያለበት ይመስለኛል። አንደኛው የመንግስት ባለስልጣናትን ሰድቧል ሲባል የመንግስት ባለስልጣናትን በሚመለከት የሚነገሩ ንግግሮች ሌሎች ግለሰቦችን በምንናገርበት እነሱን በምንናገርበት ልክ ነው ወይም መታየት ያለበት የሚለው ነገር በደንብ መታየት ያለበት ነገር ነው። የመንግስት ባለስልጣናት የእነሱ ጉዳይ በተለየ ሁኔታ ነው የሚታየው። ምክንያቱም እያንዳንዱ ባለስልጣን በአንቺ ህልውና ላይ የመወሰን አቅም አለ። የሚወሰነው ውሳኔ አንቺ ላይ ትርጉም ያለው ለውጥ አለ፣ የሚጎዳሽ ወይንም የሚጠቅምሽ። ከዛ በመነሳት ሪአክት ታደርጊያለሽ እንደ ሰው ማለት ነው። እንደ ሰው
ስለዚህ እነሱ በተለየ ሁኔታ የሚታየው ለዛ ነው። ስም ማጥፋትም ይሁን ስድብ እነሱን በሚመለከት በተለየ ሁኔታ ልክ ሌሎች ሰዎች እንደሚታዩ አይደለም እነሱ የሚታዩ በተለየ ሁኔታ መታየት አለበት። ምክንያቱም ሪአክት ለማድረግሽ በቂ የሆነ መሰረት ሊኖርሽ ስለሚችል ማለት ነው። እነሱ በወሰኑት ውሳኔ እነሱ ባደረጉት እንቅስቃሴ ከመጣብሽ አንቺ ላይ ከመጣው ተጽዕኖ አንጻር ሪአክት ልታደርጊ ትችያለሽ እና ይሄ ከግምት ውስጥ ይገባለሽ ይገባል። እንግዲህ የኦሮሚያ ክልላዊ መስተዳድር ፕሬዚዳንት እንደዚሁም ጠቅላይ ሚኒስትሩን ካየሽ ትልልቅ ውሳኔዎችን የሚወስኑ አካላት ናቸው። ስለዚህ እነዚህን አካላት በሚመለከት የምንናገረውን ነገር በተለየ ሁኔታ መታየት ያለበት እና አንደርስታንደብል ሁሉ መሆን ያለበት ጉዳይ ነው የሚመስለኝ። የሀገራችንን ሁኔታ ከዚህ አንጻር ደግሞ ካየሽው እንደው እነዚህ አካላት በሚመለከት የምንለው ነገር ከዚህ የከፋስ ቢሆን ስህተት ይሆናል የሚለው ነገር በደንብ መታየት ያለበት ነው የሚመስለኝ ማለት ነው። እንግዲህ ለውጡ ከመጣ ጊዜ ጀምሮ እነዚህ አሁን የተጠቀሱት አካላት ስልጣን ላይ ከመጡ ጊዜ ጀምሮ ዜጎች እኮ እየተፈናቀሉ ነው። ኩርሱ የኔም ያንቺም ዛሬያችን ብቻ አይደለም እኮ ነጋችን ዋስትና እኮ አጥቷል አይደለም ዋስትና አጥቷል እኮ ወገኑን ያጣ የሞተበት እኮ ሰው እኮ አለ። በእነዚህ አካላት ውሳኔ በእነዚህ አካላት የፖለቲካ እንቅስቃሴ ማለት ነው። ስለዚህ እንዴት በሪአክት ቢደረግ ምንድነው ችግሩ? እነሱን ምናልባት ትንሽ ፐርሰናል ሊነካ የሚችል ጉዳይ እንኳን ከሆነ አንደርስታንድ ሊያደርጉት የሚገባ ይመስለኛል። ካለው ሁኔታ እኮ አንጻር ካየሽው እቺም ህዝቡ ጨዋና ይሉኝታ ያለው ስለሆነ እንደዛ አይነት ስሜት ውስጥ ያለ ህዝብ ስለሆነ ነው እንጂ ከዚህም በላይ የሚገባ ነው የሚመስለኝ። ህዝቡ ላይ ከደረሰው ሁኔታ አንጻር በባለ ስልጣናት ውሳኔ ማለት ነው አሁን አዲስ አበባ ላይ ወደ በጣም በርካታ ተፈናቃዮች አሉ አይደለም። ይሄንን ያየ አንድ ሰው ስሜት ውስጥ ገብቶ የኦሮሚያ ክልል ፕሬዝዳንትን ቢናገር ለምንድን ነው የማይረዱት? ምክንያቱም ክልሉን እኮ የሚመሩት እሳቸው እኮ ናቸው። ጠቅላይ ሚኒስትሩ ትኩረት አልሰጡትም ይሄንን ጉዳይ ብሎ ቢናገር ለምንድን ነው አንደርስታንድ ሊደረግ የማይገባው? በጣም ሊገባው እኮ ይገባል እኮ። እንደዛ ነው እኔ የሚመስለኝ። በግለሰብ ደረጃ ምናነሳውን ነገር ሊረዱን ይገባል። በስሜት ውስጥ እንኳን ሆነን ብናነሳ ማለት ነው የግድ ሊረዱን ይገባል። ከደረሰብን ነገር አንጻር ነው እያየን ያለነው ነገር ስለጎዳል ነው በዛ ደረጃ መናገር ሊኖርብን የሚችለው። በነገራችን ላይ ግዴታም ጭምር የደረሰብን ካለው ነገር አንጻር በዛ ደረጃ መናገር ግድ የሆነ ነው እየመጣ ያለው። ቅድም እንዳልኩሽ ግን ህዝቡ ጨዋ ስለሆነ ይሉንታ ያለበት ስለሆነ ነው እንጂ ከዚህም ሊያልፍ እኮ እንዲያልፍ የሚያስገድዱ ነባራዊ ሁኔታዎች ናቸው እንደ ሀገር እየተፈጠረ ያለው። ከዚህም እንዲያልፍ የሚያደርግ ማለት ነው ግን ህዝቡ ጨዋ ነው ይሉንታ ያለው ነው። አምባገነን ስርዓት ውስጥ የቆየ ህዝብ ስለሆነ ስለሚፈራም ነው እንጂ አጠቃላይ እንደ ሀገር እየሆነ ካለው ሁኔታ አንጻር እንደ ግለሰብ ወጣቶችንን የነገ ህይወታችን ረጅም ብዙ ጥረት ብዙ ኤፈርት የሚፈልግ ህይወት ከፍል ለፊታችን የተደቀነ ግን እንደ ሀገር አሁን ያለው ሁኔታ ይሄንን መወጣት የሚያስችል ተስፋ የሚሰጥ ነው ወይ? ቶት ከዚህ ተነስተን ብንናገርን ለምን አይረዱን? ሊረዱን ይገባል ማለት ነው። እና ስማችን ጠፋ ብለው ክስ ውስጥ ሊገቡ የሚገባ አይመስለኝም። ከሆነው አንጻር ትንሽ ነው ልሽ ፈልጌ እነሱን መናገር በጣም ትንሹ ነገር ነው ከሆነው ነገር አንጻር እና በተወሰነ ደረጃ ይህ ሊረዱ የሚገባ ይመስለኛል። አንድ ከዚህ አንጻር መታየት አለበት የታምራት ነገራ ውንጀላ የተጠረጠረበት ጉዳይ የመሳደቡንም አላቅም በእርግጥ ነገር ግን ከሆነም ግን ሊረዱት ይገባል ነው ያልኩኝ ያለሁት። ሊረዱት ይገባል። ሀገር ውስጥ ያለ ሰው ነው እየደረሰ ያለውን ነገር ያያል ይሰማል። ይሄ ነገር ስሜት ውስጥ ከቶት ሰው ቢናገር ሊረዱት የሚገባ ይመስለኛል። ባለስልጣናቶቻችን ከሆነው የሆነ ካለው አንጻር ስማችን ጠፋ ለማለት የሚያበቃ ሞራል ያላቸው አይመስለኝም እንደኔ ማለት ነው። ሁለተኛ ከመናገር ነጻነትም ጋር ተያይዞ መታየት ያለበት ነው ውንጀላ። አንደኛ ምን ብሎ ነው የተሳደበው? ሰምተናል? የመንግስት ባለስልጣናት ነግረውናል? አልነገሩንም እኮ። ስድብ ነው እንኳን ለማለት ይሄን ነው ብሎ የነገሩን ነገር የለም። አንድ ሁለተኛ ነገር የሚዲያ ባለሙያ ነው። ሚዲያ አለው፣ ተራራ የሚባል ሚዲያ አለው። እዛ ሚዲያ ላይ ትንታኔዎችን ይሰጣል። ይሄ ሚዲያ የኢትዮጵያ ብሮድካስቲንግ ባለስልጣን የቀድሞ ስሙ የአሁኑ ይመስለኛል የኢትዮጵያ መገናኛ ባለስልጣን ነው አንድም ጊዜ ማስጠንቀቂያ አልደረሰው።
የሆነ ጊዜ አዲስ ስታንዳርድ ደርሶት ነበር ይሄ ነገር አይደል? ባለስልጣናትን ተናግረሃል፣ ህዝብን ተሳድበሃል ብሎ ይሄ ባለስልጣን የሚመለከተው ተቋም ምንም አይነት ማስጠንቀቂያ ሲሰጡ አልታየም፣ አልሰጡም። ኬት አመጡት? ይህ በራሱ መታየት ያለበት ነው። ይሽ አንዳንድ ጊዜ ባለስልጣናትን ተናገረ የሚለው ክስ የመናገር ነፃነትን ለመገደብ ሲባል ሊደረግ ስለሚችል ነው። እውነት ለመናገር እንደዛ አድርጎ ከሆነ በወንጀል የሚያስጠይቅ ድርጊት ፈጽሞ ከሆነ ለምንድን ነው የኢትዮጵያ መገናኛ ብዙሃን ባለስልጣን ይሄንን ኃላፊነቱን ያልተወጣው? እንደገናስ ደግሞ ለምንስ ነው ግልጽ የማይደረግ? ይህ መጠየቅ ያለበት ነው። እና ከመናገር ነፃነት ጋር አብሮ ተያይዞ መታየት ያለበት ጉዳይ ይመስለኛል። ስማችንን አጠፋ የሚለው ክስ ነገ ከነገ ወዲያ ሌሎቻችሁም እንዳታደርጉት የሚል ነገር አለው አይደል? ስትናገሩ ተጠንቀቁ የሚል ነገር አለው አይደለም? አለው። ስለዚህ የመናገር ነፃነትንም ሊገድብ የሚችል ነው። ምናልባት የእሱ ጉዳይ ከመናገር ነፃነት ጋር ተያይዞ ሊታይ የሚችል ይመስለኛል። ምክንያቱም የኢትዮጵያ ይሄ ኃላፊነት ያለበት አካል በሚዲያ ባለሙያዎች ስህተት ሲሰሩ ጥፋት ሲያጠፉ ሊያስጠነቀቃቸው ሊያረማቸው የሚገባው ባለስልጣን ይህም ባላደረገበት ባላረማቸው ባላስጠነቀቀበት ሁኔታ አቃቤ ሕግ ምን ብሎ ነው ወንጀል ፈጽመሃል ብሎ ሊከስ የሚችለው? ስለዚህ የመናገር ነፃነትንም ጭምር በዚህ ሂደት ውስጥ ለመገደብ እየታሰበ ያለም ይመስላል እና ከዚህም ጋር መያያዝ ያለበት ይመስለኛል። ቴዲ፣ ወደሚቀጥለው ነጥብ ከመሄድ በፊት የመናገር ነጻነት ካልከው አኳያ የታምራትን መለቀቅ እየጠየቁ ያሉ ብዙ አካላቶች አሉ፣ አክቲቪስቶችም ጭምር እንደነ ኦባንግ ሚቱ አይነት እየጠየቁ ነው ያሉ። ጋዜጠኛ ታምራት ነገራ የታሰረው ይዞት በነበረው አቋም በህገ መንግስቱ ለዚህ ሁሉ የደረገን ህገ መንግስቱ ስለሆነ መሻሻል መታረም አለበት የሚል አቋም ያንጸባርቃል እና በሱ ምክንያት ነው የሚሉም አሉ። በሌላ በኩል ደግሞ አንተ እንዳልከው ባለስልጣናቶችን መናገሩ ብቻ ሳይሆን አንድን ክልል ይሄ ክፉ ክልል ብሎ በመግለጽ ለሱዳንና ለግብጽ ተላላኪ የሆነ ክልል ነው የተመሰረተ ያለው እና እንደዛ ብሎ በጅምላ አንድን ክልል እዛ ክልል ውስጥ ያሉትንም ህዝቦችንም እየሰደበ ስለነበረ ነው የታሰረው እና የሚገባውን ነው ያገኘው መለቀቅ የለበትም የሚሉ ደግሞ ከዛ ተቃራኒ ደግሞ የቆዩ ሰዎች አሉ እና ከዚህ አንጻርስ አግባብነት አልነበረውም ወይ መታሰሩ ብለህ ታስባለህ? ምንድን ነው የምትለው እዚህ ላይ? አንደኛ ነገር ቅድም ያልኩሽኝ ነው ማለት አሁን እንደዚህ የሚያነሱ ክርክር የሚያነሱ አካላቶች አሉ። ግን ከሳሹ የወነጀለው ያለው አካል ይህንን ብሏል እኮ አላለንም፣ ለመፍረድም ማለት ነው። ይህንን ብሏል እኮ አላለንም አይደለም፣ ይሄንን ነው የተሳደበው። ህዝብን ሰድቧል ሲል እንዲህ ብሎ አይደል መባል ያለበት። የኦሮሚያ ክልል ማለት የኦሮሞ ህዝብ ማለት አይደለም። በነገራችን ላይ ክልል ነው እኮ የኦሮሚያ ክልል። የኦሮሚያ ክልል ሶስት አራት ቦታ እኮ ሊሆን ይችላል ነገ እንደ አስተዳደራዊ አመቸውነቱ። ህዝቡ ግን እንደዛ ይሆናል ማለት አይደለም። በጣም የተለያየ ጉዳይ ነው። ይንገሩን፣ ችግር እኮ የለውም እኮ። ይሄ ክርክር እኮ የተፈጠረው በመጀመሪያም ደረጃ መንግስት ዝም በማለቱ እኮ። አንድ ሰው እኮ በወንጀል ሲጠረጠር የተጠረጠረበት ጉዳይ እኮ ይነገረዋል። ግልጽ ሆኖ የተከሳሽ መብት እኮ ነው ይሄ። የከሳሽ ደግሞ ግዴታው ነው። ዝም ብሎ ተሳደበ ህዝብን ተብሎ እኮ አይከሰስም። ምን ብሎ ነው የተሳደበ? በነገራችን ላይ በፍርድ ቤት ተቋማቶች ውስጥ እኮ እኛን ተቋማቶች እኮ እንትን ብትያቸው እንደ ስድብ የማይቆጠሩ ነገሮች እኮ እንደ ስድብ እኮ ኢትዮጵያ የደፈረሽ ውደም የሚል ሰው እኮ ተሳድቧል ተብሎ እኮ የሚከሰስበት ተቋም እኮ ነው ፍርድ ቤቶቻችን። የምናውቀው እኮ ነው ይሄ። ቢያንስ ግን ይሄ ግልጽነት አለው። ይሄ ተሳድቧል ሲባል ባለስልጣናትን፣ ህዝብን ተሳድቧል ሲባል ምን ብሎ ግልጽ መሆን አለበታ። ለምንድን ነው ለእንደዚህ አይነት ግምት የምንዳረገው? ግዴታውን ለምን አይወጣም? ከሳሽ ለምንድን ነው የተከሳሽን መብት ማያከብረው? ከሳሽ ግልጽ መሆን አለበት። ይሄን ብለህ የሚል ነገር መሆን አለበት እኮ። ያ ባልሆነበት አይነት ሁኔታ ለመፍረድም አስቸጋሪ ነው የሚሆነው ማለት ነው። አሁን ክልል ኦሮሚያ ክልልን ተናግሯል ከተባለ ክልል የተናገረው ህዝብን ከህዝብ ጋር ማያያዝ አያስፈልግም። ከህዝብ ጋር ለማያያዝ ያስፈልጋል። የኦሮሞ ህዝብ እኮ በነገራችን ላይ ኦሮሚያ ክልል ብቻ አይደለም የሚኖረው፣ ከኦሮሚያ ክልል ውጭም እኮ ይኖራል። በዛ ውስጥ ታጥሮ ብቻ እኮ አይደለም የኦሮሞ ህዝብ የሚኖረው እኮ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የኢትዮጵያ የትኛውም አካባቢ የኦሮሞ ህዝብ ንብረት እኮ ነው አይደለም፣ ሀብቱ
ልዩነት አለው። የኦሮሚያ ክልል ግን ከኦሮሚያ ክልል አያልፍም። ክልሉ እና በጣም የተለያየ ጉዳይ ነው እና ለዛ ነው እሽ ከመናገር ነፃነት ጋር ተያይዞ ሊታይ ይችላል የሚለው። ግልጽ ቢያደርጉት ይሄ የመናገር ነፃነት ነው ብለን ለመከራከር እንችላለን፣ አይ ይሄ ወንጀል ነው ብለንም ለመከራከር እንችላለን። ግልጽ ባልሆነበት አይነት ሁኔታ ግን ሰዎች የተለያየ ሀሳብ ይሰጣሉና ግልጽ መሆን አለበት የሚለው ለዛ ነው። የመናገር ነፃነትንም ግልጽ ባልሆነ እንደዚህ አይነት የተደበሰበሰ ክስ ለማፈን የሚደረግ ጥረት ተደርጎ ሊወሰድ ይችላል ነው ያልኩኝ ያለሁት ማለት ነው። በሶስተኛ ደረጃነት እንደ ህዝብን ጭምር መሳደብ ምናምን የሚለውን ነገር የመንግስት አክቲቪስቶች እኮ በተደጋጋሚ ጊዜ እኮ አርገውታል እኮ። ፐብሊክ ፊገር የሆኑ ሰዎችን አስነዋሪ በሆነ አይነት መልኩ እኮ ተሳድበዋል የመንግስት አክቲቪስቶች፣ ወይም ደግሞ መንግስትን የሚደግፉ በመደገፍ የሚታወቁ አንዳንድ ጊዜ የሚከፈላቸዋል ተብሎ የሚታሙ አክቲቪስቶች እኮ አርገውት ያውቃሉ። እንደ ጋዜጠኛ የሚቆጠሩ ትልልቅ ሰዎች የምናከብራቸውን ሰዎች ባመኑበት ለሀገርና ለህዝብ ዋጋ የከፈሉ ሰዎች ተሰድበዋል። ህዝብ ተሰድቦ ያውቃል። የመንግስት አክቲቪስቶች የትግራይን ህዝብ ሲሰድቡ እኮ ነው የሚውሉት እኮ። የትግራይን ክልል የትግራይን ህዝብ ሲሰድቡ እኮ ነው የሚውሉት። እንደዚህ አይነት ነገር ወንጀል ከሆነ ለምንድነው ታምራት ላይ ብቻ የሚሰራው? ተቋማት እንዲህ አይነት ወንጀሎችን ማስቆም አለብን ካሉ፣ ይህን ተጠያቂነት ማስፈን አለብን ካሉ፣ እውነት ውግንናቸው ስለ ህዝብ ከሆነ ስለ ባለስልጣናት ካልሆነ ስለ ዜጎች ከሆነ ውክልናቸው፣ እውነት በትክክል የቆሙት ለህግና ስርዓት ከሆነ ያንን ማስፈጸም ከሆነ ፍላጎታቸው፣ ይህን ለምን ትዘነጉት? ታምራት ላይ ብቻ የሚሰራ ነገር በኩል ሊኖር እኮ አይችልም። ከዚህም አንጻር መታየት አለበት። የአድሏዊነት ነው አድሏዊነት ነው። የመንግስት ባለስልጣናት በወንጀል ሊያስጠይቅ ማነው? የመንግስት አክቲቪስቶች በወንጀል ሊያስጠይቅ የሚችል ግለሰቦችን የምናውቃቸውን ፐብሊክ ፊገር የሆኑ ሰዎች ተሰድበዋል። እንደ ህዝብ ተሰድበዋል። ህዝብ ተሰድበዋል። በመንግስት አክቲቪስቶችን የስም መጥራት ስለማልፈልግ ነው ከሌ ከሌ ብዬ ማለት። ስለዚህ እነሱ ለምንድን ነው የማይጠይቁት? እውነት ተቋማት ውግንናቸው ለህዝብ ከሆነ ወይስ እነሱ ለሚፈልጓቸው ባለስልጣናት ውግንና ኖሯቸው ከሆነ ምናልባት ትክክል ሊሆን ይችላል። ስለዚህ ከዚህም አንጻር ውንጀላው መታየት ያለበት ጉዳይ ይመስለኛል። ከዛ ውጪ አንድ ያነሳሽው ጥያቄ አለ። ኦሮሚያ ክልልን ይመለከታል። አሁን ባለስልጣናት ታምራት ነገር እዚሁ ነው ስራው፣ አዲስ አበባ ውስጥ መኖሪያ ቤቱ አዲስ አበባ ውስጥ ነው። ተወልዶ የሚያደገው አዲስ አበባ ውስጥ አይደለም? ተወዛ ለምንድን ነው መክሰስ ያስፈለገው? እውነት በትክክል ይሄ የኦሮሚያ ልዩ ዞን የገላን ወረዳ ነው እንግዲህ እዛ ነው እየቀረበ ያለው። ያ አካል ያ አይነት መብት አለው ወይ? በትክክል መጠየቅ ካለበት ወንጀል ሰርቶ ከሆነ በትክክል ማንኛውም ሰው እኮ ሊጠረጠር እኮ ይችላል እኮ። በነገራችን ላይ መጠርጠር ማለት ወንጀል ሰርቷል ማለት ላይሆን ይችላል። ፖሊስ ጠርጥር ያለው ካለ በኋላ ጥርጣሬ ትክክል አይደለም ተብሎ ሰው ሊለቀቅ ይችላል። ፖሊስ መጠርጠር መብቱ ነው፣ ግን ለመጠርጠርም መሰረት ያስፈልጋል። አጣርቶ ነው። ምክንያቱም ስንት ቀን እኮ ያልፋል? ስንት ቀን ነው ታምራት ነገር? ሰባ ቀን ነው አይደል? ሰባ ቀን ከባለቤቱ ርቋል። ሰባ ቀን ከቤተሰቦቹ ርቋል። ሰባ ቀናት ከእድሜው ላይ ተቀንሷል። ብዙ ዋጋ አንሰጠውም እንዲህ አይነቱን ነገር። ሰባ ቀን ምን አይነት ህይወት እንደሚያሳልፍ አናቅም። እስር ቤት ውስጥ የመንግስት ባለስልጣናትን ተናግረሃል ተብሎ ነው የታሰረው። የፖለቲካ እስረኞች ሲደበደቡ የሚደበደቡበት የግድያ ሙከራ የሚደረግባቸው አገር ውስጥ ነው ያለ ነው። ሰባ ቀን ምን አይነት እንቅልፍ እንደሚተኛ አናቅም። አሁን ከሰባ ቀን ምናምን በኋላ በቃ ጥርጣሬያችን ልክ አይደለም ተብሎ ቢለቀቅ እውነት ፌር ነው? አይደለም፣ ፌር አይደለም። ሰባ ቀን እኮ እስከ ትላንትና እየጨመረ እኮ ነው። እና በትክክል እዛ ነው ወይ እንደ እውነት መቅረብ ካለበት መቅረብ ያለበት የሚለውን በራሱ አከራካሪ ነው። የአዲስ አበባ ነዋሪ ነው፣ የስራ ቦታው አዲስ አበባ ነው፣ ህጋዊ መታወቂያ ይዞ የሚንቀሳቀስ ሰው ነው። ስለዚህ መጠየቅ ካለበት እዚሁ አዲስ አበባ ላይ መጠየቅ ይችላል።
በመደበኛ ፍርድ ቤቶች አዲስ አበባ ውስጥ ባሉ ማለት ነው። ለምን እዛስ እንዲሆን ተፈለገ? ለምን እዛስ እንዲሆን ተፈለገ? የአዲስ አበባ ፍርድ ቤት ይሄንን የመዳኛ ስልጣን የላቸው? ይሄን በጣም መጠየቅ ያለበት ጉዳይ ነው። እንደኔ እዚሁ አዲስ አበባ ሊጠየቅ የሚገባ ነበር፣ ጥርጣሬው እንኳን መሰረት ቢኖረው ማለት ነው። ይሄንን ነው የምለው። ምናልባት ሂደቱን በሚመለከት ከዚህ ጋር የተያያዙ ጥያቄዎች ከሌሎች ይሄድበታል። እሺ፣ ያው ቀጥሎ ጥያቄ የሚሆነው ምንድነው፣ በኦሮሚያ ክልል ውስጥ ያው ታምራት ነገራን ብቻ ሳይሆን የተለያዩ የፖለቲካ እስረኞች አሉ። ተቃዋሚ ፓርቲዎች በተደጋጋሚ ሲገልጹት የነበረ ነው። እነ ጆሃርም ከእስር ቤት ሲወጡ በቅድሚያ የገለጹት ይሄንን ነው። አሁንም አባላቶቻችን በእስር ቤት ውስጥ ነው ያሉት፣ አመራሮቻችን እስር ቤት ውስጥ ነው ያሉት፣ መለቀቅ አለባቸው፣ ፍትህ እየሰመረ አይደለም የሚል ጥያቄ ነበረ ሲያነሱ የነበረው እና ይሄንን ጨምሮ በኦሮሚያ ክልል ውስጥ ያለው የፍትህ ስርዓት ምን አይነት ሁኔታ ላይ እንደው እየሆነ እንዳለ ነው እያሳየ ያለው የሚለውን ጥያቄ ነው ጠይቀ። መልካም። ይህን አንድ ላይ እንደውም ከሂደቱም ጋር ማየት ይቻላል። አንድ ቅድም ያነሳሽው ነገር አለ። መጀመሪያ ሲታሰር ታምራት ለሰባት ቀን አላሳዩትም፣ ከቤተሰብ ጋር አልተገናኘም። ይሄ የህግ ጥሰት ነው። ይሄ አይነት ስልጣን የላቸውም። ይሄ ህገ መንግስታዊ የዜጎችን መብት መጣስ እኮ ነው። የህገ መንግስታዊ ብቻ የዜጎችን ተፈጥሯዊ መብት ሁሉ መጣስ ነው ይሄ። ገና ለገና ስለጠረጠር ነው ተብሎ መደበቅ እኮ አይቻልም እንዴ? ለዚሁም ጥርጣሬያቸው መሰረት ይኑሮ አይኑሮ በሚመለከተው ተቋም ሳይረጋገጥ ቢኖረውስ ሰው እኮ አይደበቅም እንዴ? በወንጀል የጠረጠሩት ታምራትን አይደል? ለምንድን ነው ቤተሰብ የሚጨነቀው? አይሽ ሲጠሉሽ ከነ ቤተሰብሽ ነው የሚጠሉሽ ማለት ነው። ታምራት እኮ ትልቅ ሰው እኮ ነው። በራሱ ላደረገው ነገር እኮ በራሱ ኃላፊነት መውሰድ እኮ ያለበት ሰው ነው። ለምንድን ነው ከቤተሰብ የሚደበቀው እና ቤተሰብ እንደገና እስር ቤት የሚገባው? እኮ እስር እኮ ነው አይደለም? እስር እኮ ነው። ልጃችን ምን ሆነ? ባሌ ምን ሆነ? እኮ እስር እኮ ነው። ለአንድ ሳምንት እንደዚህ አይነት ጭንቀት መጨነቅ ማለት በጣም ነው የሚያሳዝነው። በነገራችን ላይ ታስሬ አውቃለሁ፣ ረዥም ጊዜ። እስረኛው ብዙ አይጎዳም። ኩልሱ እውነቱን ስነግርሽ ልክ እዛ ስትገቢ የሰው ልጅ አእምሮ የሰው ልጅ እንደውም ከሌሎች እንስሳቶች በበለጠ ሁኔታ ኢቮልቭ እያደረገ እንዲኖር ያደረገው ነገር ለለውጥ ቶሎ ምላሽ የሚሰጥ ፍጡር ስለሆነ ልክ እስር ቤት ስትገቢ ለውጥ ነው አይደለም? ለዛ ወዲያው ነው ጭንቅላትሽ ምላሽ የሚሰጠው። ሰው እስር ቤት እንደሆንሽ ታውቂያለሽ፣ ምን ማድረግ እንዳለብሽ ታውቂያለሽ። እንደውም ለአንዳንዶች የጥሞና ጊዜ ነው። አንብቦ መጽሐፍ ጽፎ የሚወጡ ሰዎች ሁሉ አሉ። አንዳንዶች ደግሞ ተጎድተው ሁሉ የሚወጡም ሰዎች አሉ፣ ሶስት የሚጎዱ ነገር ግን የሁሉም ቤተሰብ ግን ብታይ ቤተሰብ ግን በጣም ይሰቃያል። ምን ሆኖ ይሆን ልጅ የሆነ ነገር በተሰማ ቁጥር የኔስ ልጅ ምን ሆኖ ይሆን የሚል ጭንቀት። እዛ ድረስ ሄደው ልጃችሁን አናሳይም ሲባሉ ምን አይነት ጭንቀት ውስጥ ነው የሚወድቁት? እኔ ቤተሰቦች በዚህ አይነት መልኩ ይሰቃዩ ነበር። እኔ እንደውም ያን ያህል አልሰቃይም፣ ውስጥ ነኝ። አንደኛውኑ እዛ የሚመጣውን ነገር ለመቀበል ጭንቅላቴ ተዘጋጅቷል። ራሴን አዘጋጅቻለሁ። የሚደርሰውን ነገር ትቀበያለች፣ ችግር የለም። ቤተሰብ ግን ምንድን ነው የሚያስበው? ማሳዩንማ የሆነ ነገር አድርገውት ነው፣ ሰብረውት ነው፣ ወይ ፊቱን አበላሽቶት ነው። እንዲህ እኮ ነው የሚያስበው እኮ ቤተሰብ። እና ይሄን እያሰበ ነው የሚያድረው? ምን አይነት እንቅልፍ ነው? ይሄን እያሰበ እንዴት ነው የሚበላው? እንዴት ነው የሚጠጡት? እንዴት ነው ማህበራዊ እንቅስቃሴያቸው ውስጥ የሚያተኩሩት? እንዴት ነው ኢኮኖሚያዊ እንቅስቃሴያቸው ውስጥ የሚያተኩሩት? ታምራት ለሚወስደው ኃላፊነት ለምንድን ነው ቤተሰብ የሚቀጣው? ይሄ ትላንት የነበረ ዛሬም ያለ በሚያሳዝን ሁኔታ ነገም የሚኖር ነው። ለዛ ነው ትኩረት ሰጥቼ የማወራው። አንድ ሰው ኃላፊነት የሚወስደው ሰው ራሱ ኃላፊነት መውሰድ አለበት። በቃ መብቱም ሊከበርለት ይገባል። ግን ቤተሰብ ግን ሊሰቃይ ግን አይገባም። ያ ሰው ወንጀል ሰርቶም እንኳን ቢሆን ቤተሰብ በዛ ሊቀጣ አይገባም። ወዳጅ ዘመድ በዛ ሊቀጣ አይገባም። ይሄ አንድ ትልቅ የህግ ጥሰት ነው፣ የመብት ጥሰት ነው። ከዛም እንለፍ ካለን እውነት ነውርም ነው፣ ነውርም። እኛ እኮ ልጅ በአባቱ ጥፋት አይጠየቅም የምንል እኮ ነው። የታምራት እናት በታምራት ጥፋት ሊቀጡ የታምራት ሚስት በታምራት ነገራ
ጥፋት ልትቀጣ አይገባትም። ይሄ ነውርም ጭምር መቀጠል የሌለበት ጉዳይ ነው። መቀጠል የሌለበት ጉዳይ ነው። አንድ ይሄ ከሂደቱ ጋር የተያዘ አንድ ትልቅ ችግር ነው። ሁለተኛ እንዳልሽው አንፈልገውም በቃ በዚህ ብለው ራሱ ፖሊስ ከአስቸኳይ ጊዜ አዋጁ ጋር ያይዞታል እና በአስቸኳይ ጊዜ አዋጁ ቆይቷል። አስቸኳይ ጊዜ አዋጁ በተወካዮች ምክር ቤት ከተነሳ በኋላ 48 ሰዓት ነው ያለው። አስፈጻሚ አካል ወይ ይለቃል ወይ ለፍርድ ቤት ያቀርባል። አንድ ሰዓት ሲቀራቸው ነው ፍርድ ቤት ያቀርባል። ከዛ በኋላ የዘጉትን መዝገብ ነው አይደል መልሶ እንትን ያሉት የከፈቱት የዘጉትን መዝገብ ማለት ነው። ይሄ ሁለት ነገር አይበታል። በዋናነት ተቋማትን፣ ህግን፣ ስርዓትን ምን ያህል ለራሳቸው ስሜት እየተጠቀሙበት እንደሆነ ህዝብን ለማገልገል እኮ አይደለም የራሳቸውን ስሜት ለመወጣጫነት ምን ያህል እየተጠቀሙበት እንደሆነ የሚያሳየው ወንት ከክለኛ ምን እንደሚያሳየው ነገር እሱ ነው ማለት። ህግን ስርዓትም ተቋምም ለሰው ልጅ ነው ለዜጎች ነው ኩሩሱ። አስፈጻሚዎቹ ባለስልጣናት ሆኖ እንዲሾሙ የምናደርገው ያንን ይዘው ዜጎችን በህግና በስርዓት እንዲያስተዳድሩ ነው ዜጎች እንዲጠቀሙ ነው እንጂ እዛ ላይ ገና ለገና ስለተሾሙ ህግና ስርዓት ላይ ስልጣን ስላላቸው ያኔ ማስፈጸም ስልጣን ስለተሰጣቸው የራሳቸውን ፍላጎት ግን ሊያስፈጽሙበት አይገባም። ምን ያደርጋል ህግና ስርዓት አንቺን የማይጠቅምሽ ከሆነ አንቺን የሚጎዳሽ ከሆነ ምንድን ነው የሚጠቅምሽ? ለእኔ ለምን ይጠቅመኛል? ህግም ስርዓትም ያስፈለገው ለሰው ልጅ ነው። የሰው ልጅ ከህግም ከስርዓትም በላይ ነው። ነገር ግን በህግና በስርዓት አስሮ መጉዳት ግን ሲመጣ እኮ ነገ ከነገ ወዲያ አስፈጻሚው አካልና ዜጋ በህግና በስርዓት አይግባባም። ባለስልጣናት ህግን ስርዓትን ለራሳቸው ጥቅም የሚያውሉት ከሆነ ዜጋ ምክንያት ፈነግጣል። ለነሱ ጥቅም በሚውል ህግና ስርዓት ለምንድን ነው የሚተዳደረው? ለምን እንተዳደራለን? ለምን ያንን ህግና ስርዓትን ያከብራሉ? የማይጠቅመኝ እንደዚህ ነው ዜጋ ሊያስብ የሚችለው በሂደት አደጋ አለው ማለት ነው። ግን ከዛም ግን ያለፈ እብሪትንም ጭምር ያሳያል። ምንም ማድረግ እንችላለን ምንም ማድረግ እንችላለን ምን ፈልጎን ማድረግ እንችላለን የሚል ድምጽ አለ። ይሄ ድርጊት እንደዛ አይነት ድምጽ ያሳያል። ሁለተኛ ምንም በማድረጋችን የሚመጣብን ምንም ነገር የለም ወይንም ማንንም ምንም አያመጣብንም የሚል ንቀትም ጭምራል። እኛ ነን ወሳኞቹ፣ እኛ ነን ፈላጭ ቁራጮቹ። የኛ ፍላጎት የኛ ፈቃድ ከሆነ ትታሰራለ፣ የኛ ፍላጎት እና ፈቃድ ከሆነ ትፈታለ። ማንም ምንም አያመጣብንም ነው ንቀትም ጭምር ያለው ነው። ሶስተኛው በጣም የሚያሳዝነው ነገር ፖሊስ 14 ቀን የመጠየቅ መብት አለው ሁሌም ቢሆን ተጠርጣሪን በሚመለከት ለምርመራ ገደብ የለውም። በሚያሳዝን ሁኔታ ገደብ ያልተደረገበት ከምን አንጻር እንደሆነ ታውቂያለሽ? ህግና ስርዓትን ተቋማት ኃላፊነት ያለባቸው ስለሆነ በራሱ በህዝቡ ገንዘብ የሚተዳደሩ ጭምር ስለሆነ በኃላፊነት ስሜት ይተገብሩታል ተብሎ ስለሚታሰብ ህግ ሲወጣ ሁሌም እንደዚህ አይነት ነገር ይታሰባል። ህግ ሁሉን ነገር አያስተካክልም። ሁሉን ነገር በህግ አትመሪው። ክፍተት አለው ህግ። ይሄ ክፍተት የሚሞላው ይሄንን ህግ የሚያስፈጽመው አካል ኃላፊነት እንዲያድርበት በማድረግ ነው። በህግ በኩል ለትሙይ ማትችውን ክፍተት የሚሞላው የሚያስፈጽመው አካል ኃላፊነት እንዲሰማው በማድረግ ነው። ማስራራት ቀን ስለተፈቀደው ለጊዜ ማስራራት ቀን መቅጠር ይችላል። ፍርድ ቤትም 14 ቀን ባለፈው ሰጥቻለሁ ያለው 7 ቀን ሊል ይችላል። ምናልባት ሲበዛበት በጣም ሊል ይችላል አይታወቅም። ግን ገና ለገና ይሄ እድል ስላለ ተብሎ በኃላፊነት ስሜት አለመንቀሳቀስ እኮ ይሄ የሚያሳየው ተቋማቶቻችን አስፈጻሚው አካል ምን ያህል የኃላፊነት ስሜት የጎደለው እንደሆነ ጎሎታል ማለት ነው አይደል? ምናልባት ክስ ቢመሰረቱበት በዋስትና ሊያስወጣው ስለሚችል በምርመራ ሄጂ 14 ቀን እየተጠቀሙ ተወሰነ ጊዜ ሊያስሩት ነው ሊያሹት ነው በእስር ቤት ቋንቋ ሊያሹት ነው እዛ ይፈልጉት። ይሄ ኃላፊነት የማይሰማሽ ስትሆኚ የምታደርጊው ድርጊት ነው። በአጠቃላይ ኦሮሚያ ውስጥ ያለው ነገር የሚያሳየው ህግም ስርዓትም የለም ያለው የባለስልጣናት ፍላጎትና ፈቃድ ነው።
የባለስልጣናትን ፍላጎትና ፈቃድ አውቀሽ በዛ አይነት መልኩ የምትቀጥይ ከሆነ ምንም ላይደርስብሽ ይችላል፣ ምናልባት ልትጠቀም ትችያለሽ። ከዛ ግን ያፈነገጥሽ ግን ከሆነ መጎዳት ብቻ አይደለም ሌላም ነገር ሊደርስብሽ ይችላል ነው መልእክቱ። ይሄ ነው። ህግና ስርዓት የለም፣ የህግ የበላይነት እዛ የለም። ግን ኦሮሚያ ላይ ብቻ አይደለም፣ ሁሉም አካባቢ ላይ የህግ የበላይነት የለም። የኦሮሚያ እንደዚህ አይነቱ እንቅስቃሴ ከባድ የሚሆነው እዛ ክልል ላይ ያለ የፖለቲካ ጥያቄ አለ፣ እዛ ክልል ላይ ያለ የፖለቲካ እንቅስቃሴ አለ፣ በኃይል የሚመራ እዛ ከፍተኛ የፖለቲካ ቅራኔ አለ፣ ከባድ የሆነ ማለት ነው። ምን መሰለሽ፣ ትላንትና ህወሓት የኦሮሞን ህዝብ ሲበድል ነበር አይደለም። እንግዲህ የሀገራችን ፖለቲካ ከብሔር አንጻር የሚቃኝ ስለሆነ ህወሓት መራሹን ኢህአዴግ እንደ ትግሬም ሊያስቡት ይችላል። የአሁኑ ግን በራሳችን ሰው ነው። ይሄ ከባድ ስሜት አለ። ኩርስ በራስ ሰው ሲሆን ከባድ ስሜት አለ። ኦሮሞ ወጣቶች እየታሰሩ ነው በገፍ። ብዙ የፖለቲካ እስረኛ ነው ያለው። አሁንም እንዳልሽ ያልተፈቱም ጭምራሉ ያለ ህግ። ይህንን እኛ አይደለም እያለን ያለ ነው የኢትዮጵያ ሰብአዊ መብቶች ጉባኤ ብሎታል። በተደጋጋሚ ጊዜ ያስቸገረው ክልል ቢኖር ኦሮሚያ ክልል ነው የሚል በእንደዚህ አይነት ጉዳይ። እንግዲህ ይህንን የፖለቲካ ቅሬታ፣ ይህንን የፖለቲካ ጥያቄ፣ ይህንን በኃይል የሚመራ የፖለቲካ እንቅስቃሴ የህግ የበላይነት ካለመኖሩ ጋር አዳምረሽ ስታይ ምንድን ነው ሊፈጠር የሚችለው? አመፅ ነው አይደለም? ያኮ ነው የሚሆነው። በህግ በስርዓት ጥያቄያቸውን ቅሬታቸውን ማሟላት የማይችሉ ከሆነ ወጣቶች ምንድን ነው ሊሆኑ የሚችሉት? ወደ አመፅ ነው የሚሄዱት። አመፅ ደግሞ ሲፈልጉ ለመቀበል አሰፍስፎ ያለ በኃይል የፖለቲካ እንቅስቃሴ የሚያደርግ የተደራጀ ቡድን አለ፣ አሸባሪ ተብሎ የተፈረጀ ማለት ነው። እሱን መመገብ ነው እየያዙ ያሉት። እሱን ኃይል እየመገቡት ነው ያሉት። በአንድ በኩል እሱን ኃይል እየደመሰስን ነው ይላሉ፣ በዚህ ግን ደግሞ እየመገቡት ነው ያሉት። እና ኦሮሚያ ላይ ያለው ነገር በጣም አስጊ ነው፣ በጣም ከባድ ጉዳይ ነው የሚመስለኝ ማለት ነው። እና በደንብ መታየት ያለበት ጉዳይ ነው። በተለይ አሁን ካለንበት ሁኔታ አንጻር እንዲሁ ዝም ተብሎ መታለፍ ያለበት ነገር አይመስለኝም። የፖለቲካ ፓርቲዎች የሚያነሱትን ነገር ስሚ፣ የህዝብ ተወካዮች ከዛ ክልል የተወከሉ ሰዎች የሚያነሱትን ነገር ስሚ። በጣም ከባድ ነገር ነው ያለው። ታፍኖ ያለ ማለት ነው። ጉልበት ምን ጊዜም አፍኖ አይቆይም። የሆነ ጊዜ ይደክማል። ያኔ ከቁጥጥር ውጪ ነው የሚወጣው። እነሱም ብቻ አይደለም ሁሉንም ዋጋ ሊያስከፍል ይችላል። የሞተለትን የታገለለትን ለውጥ የማጣጣም መብት አለው። የኦሮሞ ህዝብ መብት አለው። የሞተለት ለውጥ ነው፣ ባለቤት ነው የለውጡ። የመጠየቅ መብት አለው። ይህ መታወቅ እኮ አለበት። እኔ እዚህ እኮ ስናገር የዚህ ለውጥ ባለቤት ነኝ ብዬ እኮ ነው። ዋጋ ከፍዬበት እኮ ነው። ስለዚህ ዋጋ የከፈልኩበትኝ ጉዳይ ካልሆነ በምችለው አይነት አቅም እንቅስቃሴ አደርጋለሁ። የኦሮሞ ህዝብ ዋጋ ከፍሎበታል። ብዙ ዋጋ ነው የከፈል ሞቶበታል። ወጣቶቹን ገብሮበታል። የዚህ የለውጥ አንዱ ባለቤት ነው። ስለዚህ መጠየቅ መብት አለው። ጥያቄው ሊደመጥለት ይገባል። እንደገና እኮ 4 ዓመት እኮ አልሆነውም እኮ ይሄ ለውጥ እኮ ከመጣ አረሱትም እኮ የኦሮሞ እናቶች ልጆቻቸውን የሞቱበትን አጋጣሚ እኮ። እንደገና ለምንድን ነው የሚታሰሩት? እሺ ከታሰሩ ስለምንድን ነው መብታቸው አይከበረው? ለመብታቸው አይከበርላት? ይህ ኦሮሚያ ውስጥ ያለው ነገር በጣም ከባድ ነው። የለውጥ ባለቤት ነኝ ብሎ የሚያስብም ወጣትም ጭምር ያለ ስለሆነ በነገራችን ላይ መብቱ ነው፣ መጠየቅ አለበት። ጥያቄው ሊስተናገድለት ይገባል። ትላንት ሞቶ እንደገና ለውጥ መጣ፣ አሁንም አልሞትበት ስርዓት ይመጣል ብሎ ተስፋ እያደረገ ባለበት ሰዓት ወዲያው በማግስቱ እስር ቤት። ይሄ እንግዲህ ለማንም ሰው ግልጽ ይመስለኛል ምን ይዞ ሊመጣ እንደሚችል። እና ባለስልጣናቶቻችን ትንሽ አይናቸውን ቢገልጡ ያለውን ሁኔታ ቢያስቡ ነገ ከነገ ወዲያ እነሱም ጭምር የማይተርፉበት ሁኔታ ነው የሚፈጠረው ማለት ነው። ይህንን እኛ ብቻ አይደለም እያለን ያለ ነው ኩርሱ። ቅድም እንዳልኩሽ እዛ በጣም ተደማጭነት ያላቸው የፖለቲካ ኃይሎች የሚያነሱት ጉዳይ ነው። የህዝብ ተወካዮች እያነሱት ያለ ጉዳይ ነው። ብቻውን ክልሉ አስቸኳይ ጊዜ አዋጅ እኮ ያስፈልገዋል ብለዋል። ኦነግ ሸኔ እኮ እንትን ግብር እየሰበሰበ ነው እኮ ብለዋል። እንደገና የህግ የዜጎችን የመጠየቅ መብት ደግሞ አፍነሽ መብታቸውን በህግ የመዳኘት መብታቸውን ስትገድቢ ምንድን ነው ወጣ ፋንታቸው?
ኦነግ ሸኔን ከመቀላቀል ውጭ ምን ሊያደርጉ ይችላሉ? ነገ ልትፈርጅባቸዋል። ነገ እንደገና እዚህ ጋር መብታቸውን በማክበር ማቅረብ የምትችውን አካል ኦነግ ሸኔን ሲቀላቀል በምህረትና ልትዩ ነው? የሚጋጭ እኮ ነው። በዚህ በኩል እየመገቡ በዚህ በኩል ና ማለት አይሆንም። እዚሁ ማስተናገድ እና ወደዛ እንዳሄድ ማድረግ እኮ ይቻላል። ስለዚህ ቢያስቡበት መልካም ነው ለማለት። እሺ፣ እዚህ ጉዳይ ላይ ይህንን ያክል ከተነጋገርን ወደሚቀጥለው የያዝነው አጀንዳ መሄድ እንችላለን። በተመሳሳይ ክልል ዙሪያ ነው የሚሆነው። ያው በምዕራብ ኦሮሚያ መንግስት ኦነግ ሸኔ ብሎ የሚጠራው ራሱን ደግሞ ኦሮሞ ነጻነት ሰራዊት አድርጎ ወይም ራሱን ኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን አለ። እሱ ቡድን እየሰነዘረብን ባለው ጥቃት ምክንያት ሸሽተን ከቀያችን እዚህ ተጠልለናል የሚሉ ብዙ ከዛ አካባቢ ሸሽቶ የመጡ ቁጥራቸው ትንሽ የማይባል ነዋሪዎች አዲስ አበባ ውስጥ ሰፍረው እየኖሩ ይገኛሉ። ጥያቄዎቻችን እዛም እያለን አልተመለሱልንም፣ እዚህም ደግሞ መንግስት ችላ እያለን ነው የሚል ነገር ነው እየተናገሩ ያሉት። እና ምንድን ነው መደረግ ያለበት? ምንድን ነው መንግስት ምን አይነት ኃላፊነት ነው ያለው? ከዛ ሸሽቶ መጥተው እዚህ እያረፉ ይላሉ ዜጎች። መልካም። እንግዲህ እነዚህ ተፈናቃዮች የሚበሉት የሚጠጡት የለም። ልጆች ይዘው ነው የመጡት። ትልልቅ ሰዎችምና አረጋውያን ጭምር አሉበት። ቁጥራቸውም ብዙ ነው የሚባሉ ቁጥሮች አሉ። እርግጠኛ መሆን ስላልተቻለ ነው እኔም መናገር ያልፈለግኩት። በጣም ብዙ ቁጥር ያላቸው ናቸው። የሚጠለሉበት ቦታ የለም። ከቤተክርስቲያን ቤተክርስቲያን እየሄዱ ነው፣ እሱንም እያስወጧቸው ነው ያሉት። እስጢፋኖስ ነበሩ፣ ከእስጢፋኖስ ወደ የካ ሚካኤል ሄዱ፣ ከየካ ሚካኤል እንደዚህ የሚባሉ መረጃዎች አሉ። አሁን ጃልሜዳ አሉ ነው የሚባለው፣ እንደሚወራው ከሆነ አሁንም እዛ ደግሞ ፖሊሶች እያጉሏላቸው ነው የሚል ነገር አለ። እንዲታዩ አልተፈለገም ይመስለኛል። እና ያሉበት ሁኔታ ትንሽ የሚያሳዝን ነው። ከዛም ተገፍተው ተፈናቅለው መጥተው እዚህ ጋር ደግሞ ወገን አለን፣ ያስጠልለናል፣ ያበላናል፣ ይመግበናል ያሉት የህብረተሰብ ክፍል መሀል ደግሞ በመንግስት ጸጥታ አካላት ደግሞ ሲዋከቡ ደግሞ ማየት ለእነሱ ምን አይነት ማለት የት ነን ነው የሚሉት? ምንድን ነን ነው የሚሉት አይደል ጥያቄያቸው? እኛ ምንድን ነን ነው ሊሉ የሚችሉት? የት ነው ያለ ነው ሊሉ የሚችሉት? ያሉበት ሁኔታ በጣም ነው የሚያሳዝነው ለማለት ፈልጌ ነው። በጣም ነው የሚያሳዝነው። የመንግስት ኃላፊነት ከዚህ አንጻር ካልሽኝ አንደኛው ነገር ለዚህ የዳረጋቸውን ችግር መፍታት ነው። ለዚህ የዳረጋቸውን ችግር መፍታት ያስፈልጋል። ትላንትና ይሄ ወለጋ ላይ እንግዲህ እንደዚህ የተፈጸመ ነገር አለ የሚባል ነገርን በሚመለከት የኦሮሞ ነጻነት ሰራዊት መሪ ድሪባ ኩማ መሰለኝ፣ እርግጠኛ አይደለሁም ስማቸውን ከተሳሳትኩ ይቅርታ ጠይቃለሁ፣ እሳቸው የተናገሩት ነገር አለ። እኛ እንደዚህ አላደረግንም ብለው ማለት ያደረጉት እዛው የብልጽግና አመራሮች ናቸው። እኛ እንዲህ አይነት ነገር አናደርግም፣ እንዲህ አይነት ነገር ተደርጎ እንኳን ከሆነ ሰራዊታችንን እንቀጣለን ነው ያሉት። ግን ጦርነት እንዳለ ግን ተናግረዋል። እና እንዲህ አይነት ነገሮች እንግዲህ አንደኛ ከመደጋገሙ ጋር ይህንን መግለጫ ማለት ነው፣ ይሄ ድርጊቱ ከመደጋገሙ ጋር ደምረሽ እዩ። አንድ ሁለተኛ መንግስት ትኩረት ሲሰጠውም ታይቶ አያውቅም አይደል? ለዚህ ጉዳይ ምንም ትኩረት ሲሰጠው ታይቶ አያውቅም። በምንም አይነት ሊገለጽ የሚችል ትኩረትም ሲያሳይ አይታወቅም። ጸጥ ብሎ ነው የሚያልፈው። ጸጥ ብሎ ራሱ የመንግስት ሚዲያዎች እንኳን እየዘገቡት ባለስልጣናት በዚህ ጉዳይ ጸጥ ነው የሚሉት፣ ምንም ሲሉ አይሰማም። ይህንን ከግምት ውስጥ አስገብተሽ ስታይ የኦሮሞ ነጻነት ሰራዊት መሪ ያሉት ነገር እውነት ይሆን እንዴት ያለሽ? ቢያንስ መሰረት ይይዛል፣ ቢያንስ መሰረት ይይዛል። በመንግስት በኩል ምንም ሲባል አይሰማም። በተደጋጋሚ የኦሮሞ ነጻነት ሰራዊት መሪ ናቸው እየወጡ በዚህ ጉዳይ ላይ መግለጫ ሲሰጡ የሚሰማው እና መንግስት ለማቆም ምንም ፍላጎት እያሳየ አይደለም። ትኩረት አለመስጠት ማለት ያ ነው። ድርጊቱ እንዲቆም ምንም ፍላጎት እያሳየ አይደለም። እየተደጋገመ ነው ያለው። ተፈናቃዮች ያው አዲስ አበባ ድረስ መጥተው እያየናቸው ነው ያሉት። ይህንን ስናይ እንግዲህ የመሪው መግለጫ ትንሽ መሰረት የሚይዝ ይመስላል። ስለዚህ ዋናው መንግስት ማድረግ ያለበት ችግሩን መፍታት ከመሰረቱ ዜጎች የሚፈናቀሉበት ምክንያት አገሪቷ ውስጥ ካለው የፖለቲካ ቀውስ ጋር ተያይዞ የሚታይ ነው። ስለዚህ ይህንን ቀውስ ሁሉንም ባሳተፈ አይነት መልኩ መፍታት ያስፈልጋል። ሁል ጊዜ የምንለው ስለሆነ በዚህ ብቻ ለለፈው ይሄንን ጉዳይ ማለት ነው። ሌላው ግን እዚህ መጥተዋል። አሁን ምን ያስፈልጋቸዋል ነው። አሁን ላይ እርዳታ ያስፈልጋቸዋል። የሚረዱበት ሁኔታ ሊመቻችላቸው ይገባል። መንግስት ሊያቋቁማቸው ይገባል። የመንግስት ኃላፊነት
የማንም አይደለም ይሄ ኃላፊነት ማለት ነው። ስለዚህ የሚቋቋሙበት እርዳታ የሚያገኙበት ሁኔታ መንግስት ማመቻቸት አለበት። የመንግስት ባለስልጣናት ይሄንን ማመቻቸት አለባቸው። ትላንትና ላይ ነው እንግዲህ የነሱም ጉዳይ ዜና ሆኖ በሰፊው ወጣው እንጂ ከዛ በፊት ነው ተፈናቅለው እዚህ ያሉት። የአዲስ አበባ ከተማ አስተዳደር ከንቲባ ባሌ ክልል ነበሩ። ወደ 70 ምናምን ሚሊዮን ብር ዛርተዋል፣ እርዳታ ሰጥተዋል። ረሃብ ገብቷል እዛ ባሌ ላይ፣ ከፍተኛ ድርቅ ነው ያለው። የአካባቢው ማህበረሰብ አርብቶ አደር ነው እና ከብቶቹ እየሞቱበት ነው ያሉት። እና ትክክል ነው፣ ሊደገፍ ይገባዋል። ያ ማህበረሰብ መደገፍ አለበት። እንደውም የአዲስ አበባ ከንቲባ ብቻ ሲሆን ሌሎችም ይህንን ማድረግ አለባቸው። ዜጎች የሚበሉት የሚጠጡት አጥተዋል። ስለዚህ መደገፍ አለባቸው። ግን ይሄ ግን ሲሆን እዚህ ደግሞ አጠገባችን ያለውን ደግሞ ረስተን ደግሞ ሲሆን ሌላ መልክ አይሰጥም። እሱ አጠገባችን የተፈናቀለውን እሱን ተሻግረን ሄደን ሌላውን ስንረዳ የሀገሪቱ ፖለቲካ ከሚቃኝበት የብሔር ፖለቲካ አንጻር ካለው የፖለቲካ የብሔር ውጥረት አንጻር ስታዩ ሌላ መልክ ይሰጣል አይደል? ዜጎችን በሚመለከት ልዩነት የሚፈጥሩ ባለስልጣናት ተደርገው ነው የሚታዩት ማለት ነው። ምክንያቱም አጠገብሽ ያለውን ተሻግረሽ ያኛውን መርዳት አይሆንም። ማስመሰል ነው። በትክክል ሰብአዊነት የሚሰማሽ ከሆነ አጠገብሽ ካለ ነው የምትጀምሪው። በትክክል የዜጎች ችግር የሚያሳስብሽ ከሆነ አጠገብሽ ካለ ነው የምትጀምሪው። ለቤቱ ያልሆነ ሰው ለውጭ ሰው አይሆንም። በፍጹም ሚስቱን እያስራበ ሌላ ሴትን የሚያበላ ወንድ ወይም የሚጋብዝ ወንድ እሱ በትክክል ለሴት የሚያስብ ወይም ለሰው የሚያስብ አይደለም። ከቤት ነው የሚጀምረው፣ ከልጆችሽ ነው የሚጀምረው። አይደለም የሚጀምረው ከራስ ካለሽበት ነው። ትክክለኛው የሰብአዊነት አይን የሚያየው ዙሪያሽ ላይ ያለውን ጉዳይ ነው መጀመሪያ። እሱ ጥሩ ሲሆን ነው ከዛ ተሻግሮ ማየት የሚጀምረው። ይህን ተሻግሮ እዛ ጋር የሚያይ የሰብአዊነት አይን ግን በእርግጠኝነት ነው የምልሽ የጋረደው የዘር ፖለቲካ አለ ማለት ነው። ስለዚህ እዚህም ጋር ያሉ ሰዎች ርቀው መታየት የለባቸው። እዚህ ጋር ያሉ ዜጎች በፖሊስ እየተዋከቡ እዛ የምናደርገው እርዳታ አንድ ምንም ዘላቂነት አይኖረውም። ኩርሱ ምንም ዘላቂነት አይኖረውም። በመሰረቱ መንግስት ቀጥተኛ ረጂ መሆንም የለበትም። አለመታደል ነው እንጂ መንግስት ረጂ አይደለም መሆን ያለበት። መንግስት ዜጎች እርዳታ የሚያገኙበትን ሁኔታ ማመቻቸት ነው ያለበት። ቁልፍ መንግስት እኔና አንቺ እንድንረዳዳ ማመቻቸት ነው ያለበት እንጂ እኔን ገፍቶ አንቺን ረጂ መሆን የለ። ይሄማ አሸናፊና ተሸናፊን እየመረጠ ነው። ይሄማ በዜጎች መካከል ልዩነት እየፈጠረ ነው። ይሄማ በዚህኛው ይሄኛውን ሰው ቅሬታ ውስጥ እያስገቡ ይሄን እያስደሰቱ ነው ያሉት። እንዴት ብሎ ነው ሁለቱ አካላት አንድ ላይ የሚኖሩት? ለሁለቱም የማይጠቅም እርምጃ ነው ይሄ። መንግስት እነዚህ አካላት ህዝቡ እርስ በራሱ እንዲረዳዳ አሉ የእርዳታ ሰጪ ተቋማቶች፣ እነሱ ህዝቡን እንዲረዱ ምቹ ሁኔታ መፍጠር፣ ለእነሱ ማሳወቅ፣ ችግሩ ያለበትን ደረጃ ማሳወቅ፣ በመንግስት በኩል ይሄ ተመቻችቷል ተረዳዱ ማለት ነው እንጂ ቀጥታ መረጂ መሆንም የለበትም። ማስተዳደሩ ሲከብድ እዚህ ጋር እርዳታ በመስጠት ቅቡልነት ለማግኘት መሞከር የራስን ደካማ የአመራር ከማሳየት ውጭ ሌላ ነገር አያሳይም። ይሄ ችግር እንዳይፈጠር ማድረግ ነው ዋናው ነገር እንጂ ችግሩ ከተፈጠረ በኋላ መርዳት አይደለም። በዛ ቅቡልነት ለማግኘት የሚደረግ ጥረት እሱ አዋጫ የራስን ድክመት ነው የሚያሳየው። መንግስት ማድረግ ያለበት መርዳት ሳይሆን ዜጎች ለእርዳታ እንዳይጋለጡ ማድረግ። የአዲስ አበባ ከተማ ከንቲባ ማድረግ ያለባቸው ያንን ነው። አዲስ አበባ ውስጥ አንድም ለእርዳታ የሚጋለጥ ዜጋ እንዳይኖር ነው ኃላፊነታቸው ያ ነው እንጂ መርዳት አይደለም። ለምንድነው ተረጂ የምንፈጥረው? በእኛ ድክመት እኮ ነው አይደለም? በአመራሩ ድክመት እኮ ነው እየተረዱ ያሉት ዜጎች፣ እየተፈናቀሉ ያሉት ከብቶቻቸው ሞተው ለእርዳታ ተጋላጭ እኮ የሆኑት በአመራር ድክመት እኮ ነው። ከዛ ለነሱ እንትን ሲሉ በዚህ ገንዘብ በመስጠት ምን ለመሆን ነው? ቅቡልነት ለማግኘት? ይህን እንደውም መጠርጠር ያስፈልጋል እኮ። ለሙስናም ሊጋለጥ ይችላል። በትክክል ተጎጂዎቹ ጋር ስለመድረሱስ ምን ያህል እርግጠኞች? ከዛ ነው መንግስት ቀጥታ ረጂ መሆን የሌለበት። መንግስት ቀጥተኛ ረጂ መሆን የሌለበት ከዛም አንጻር
ሂደቱ ለሙስና ሊጋለጥ ይችላል። ሂደቱ በትክክል ዜጎች መረዳት ያለባቸው ዜጎች ስለመረዳታቸው ላረጋግጥልን ይችላል። ማን እንደተጠቀማና ቅም በዚህ ሂደት። ስለዚህ መንግስትም እየረዳው ነው የሚለው ነገር የሚያዋጣው አይደለም። መንግስት ረጂ አይደለም። መንግስት እንደውም ዜጎች ለእርዳታ እንዳይጋለጡ ማድረግ ነው ኃላፊነቱ። ኃላፊነትሽን ሳትወጪ ቀርተሽ ከዛም በሌላ አይነት መንገድ ቅቡል ለመሆን መሞከር ይሄ ራስሽን ድክመት ነው የሚያሳይ ድክመትሽን ነው የሚያሳይ። እንደዛ ከሆነ ሌላ የእንትን ድርጅት የእርዳታ ድርጅት አቋቁሞ ማስቀጠል አይሻልም? ይሄ ችግር እንዳይፈጠር ማድረግ ለሚችል ብቃት ላለው ሰው መስጠት አይደል? ይቻላል እኮ እንደዛ። ከዛም ውጪም ደግሞ ቀደም እንዳልኩሽ በዜጎች መካከል ልዩነትን በሚፈጥር አይነት መልኩ ደግሞ መሆን የለበት። ለምንድን ነው የማይረዱትን እዚህ አዲስ አበባ ላይ ያሉት የተፈናቀሉት? ለመፖሊስ ይዋከባሉ። ወንጀል ሰርተው ነው እንደመጡት። ተፈናቅለው እኮ ትላንት እኮ ሀብት ንብረት ነበራቸው። ባላሰቡት አጋጣሚ ህይወታቸው ተቀየረ። ባላሰቡት አጋጣሚ ተቸግረው ወደቁ። ባላሰቡት አጋጣሚ ሰው እጅ ላይ ወደቁ። እና ለምን ድጋሚ ይዋከባሉ? መንግስት እሺ ረጂ ነኝ እንኳን ካለ እንዳልኩሽ ነው ኃላፊነቱ እሱ አይደለም። እሺ መርዳት ሳለብኝስ ካለ እነዚህን ዘሎ ነው እንዴ? ተሻግሮ ነው እንዴ? ምን እንዲታሰብ ነው የተፈለገው? ምን በተረዱትና ባልተረዱት በተዘለሉት ማህበረሰቦች መካከል ምን እንዲፈጠር ነው የተፈለገው? ይሄ አይነት እንቅስቃሴ እኮ ሄዶ ሄዶ የሀገርን ህልውና ነው የፈታተነ። ሄዶ ሄዶ አንዱን በአንዱ ላይ ያስለሳል። ለዛ እኮ ነው እርዳታውም በእንደዚህ አይነት መልኩ የሚደረግ እርዳታ ዘላቂም አይሆን፣ ለማንም አይጠቅም፣ ለማንም አይጠቅምም። ስለዚህ እነዚህ አካላት ሊታዩ ይገባል፣ ሊታሰቡ ይገባል። እንደገና ትላንትና ስንት ነገር ሲሉ የነበሩ ስለ ዜጎቻቸው እንደሚያስቡ ሲያወሩ የነበሩ ታዋቂ ሰዎች፣ አርቲስቶች፣ አትሌቶች አዲስ አበባ እኮ ናቸው ያሉት፣ አዲስ አበባ ነው ያሉት። መንግስት ሲፈቅድላቸው ነው የሆነ ነገር የሚያደርጉት? ይሄ የእነሱስ አጀንዳ መሆን የለበትም? የዜጎች ጉዳይ የሁላችንም አጀንዳ መሆን የለበትም? ድምፃችንን ማሰማት የለብንም? ይሄ እንግዲህ ያለውን ስር የሰደደ አድርባይነት የሚያሳየን፣ ስር የሰደደ አድርባይነት። አሁን የመንግስት ባለስልጣናት ስለ እነዚህ ዜጎች መረዳት እንዳለባቸው የሆነ ነገር ቢል የአገር አርቲስት ነው ተግተልትሎ የሚሄደው፣ አትሌት ነው ተግተልትሎ የሚሄደው። ይሄ አድርባይነት ነው። ይህን መጠየፍ ማነወር አለብን። ማነወር ሲፈቀድልን አይደለም፣ ሳይፈቀድልን ሊሰማን ይገባል፣ ሊያመን ይገባል፣ ሄደን ልናያቸው ይገባል። ጥያቄያቸውን ለመንግስት ባለስልጣን ማቅረብ አለብን። ድጋሚ እንደዚህ እንዳይፈናቀሉ መሰረታዊ መፍትሄ እንዲሰጥ መጠየቅ አለብን። መጠየቅ ብቻ መታገል አለብን፣ ግፊት ማሳደር አለብን። ያ ነው የትክክለኛ ዜጋ መገለጫው። ይህንን ነው የምለው። ኩልሶ ቴዲን ያሉኝ ጥያቄዎች ጨርሻለሁ። አንተም የጨረስክ ነው የሚመስለኝ። የሚቀረጥ ነገር ካለ መጨመር ትችላለህ እዚህ ላይ። እኔም ጨርሻለሁ፣ ማለት ያሉብኝን ነገሮች ሁሉ ብያለሁ። እሺ ተመልካቾቻችን፣ በዛሬው ፕሮግራማችን የነበረን ቆይታ ይህን ይመስል ነበረ። በሌላ ቀጣይ ፕሮግራማችን እስክንገናኝ መልካም ጊዜ።